አለይኩም። ወአለይኩም ሰላም። እንግዲህ መጨረሻው ከኔ አልገላገልም እንዴ ስትይ፣ ይኸው አራተኛው ሳምንት ላይ ደረሰ። እንዴት አደረግሽው እኮ? ምን ይደረግ ያው እንግዲህ ቻል ማድረግ ነው። አንዳንዴ ለበጎ ነው ብለናል ባለፈው ሳምንት እኮ። ይሁን እስኪ ለበጎ ነው። የሚፈጠረው ነገር ሁሉ ለኸይር። አንድ መመሪያ ይልክልኝ ይሆናል አይታወቅም። በእነዚህ ወሬዎች እቺ ደግሞ ምንድን ነው የምዘላብደው ብሎ አንድ መምህር ይልክልኝ ይሆናል። ኢንሻላህ አብሽር፣ ኢንሻላህ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ሀዋሾ ፕሮግራማችን ነው። ዛሬ ላለፉት ሶስት ሳምንታቶች ያነሳናቸው ሀሳቦች ነበሩ። እነዛን ሀሳቦች ምናልባትም እንደ መጠቅለያ ይሆንልናል ብለን ያሰብነውን አያ ጋር የተወሰነ ያህል እንደው ከቀልባችን ጋር እንደው እንዴት ነው የሚለውን ነገር በገባልክ የተረዳነውን የሰማነውን ለእህቶች በአቅማችን እናደርስና ወደ መጠቃለያውን ሄዳለን የሚል ፕሮግራም ነው ያለን። እንግዲህ ዛሬ ሱረቱል ሙልክ ላይ ነው ያለ ነው። እንደው ከሱራው ራሱ ያስደነግጣል። ሙልክ ላይ ነው ያለ ነው እና ሙልክ ላይ ምንም ማለት አንችልም። ሌላውም ላይ ምንም ማለት ችለን አይደለም። ነገር ግን ሌሎቹ እንደው ክሳ ስለነበሩ ታሪክ ስለነበረባቸው ከታሪካቸው ላይ ብዙ ነገር ማውጣት ችለን ነበር። ሙልክ ላይ እጅ ሰጥተን የምንወጣበት አያ ነው። እንደውም በሌላ አባባል ከፈለግሽ ባለፉት ሳምንታት ስንዘላብዳቸው የነበርነውን ከፈለግሽ በይ፣ ወይም ደነቀን ጨነቀን ምናለን ስንላቸው የነበራቸውን ነገሮች እንዴ ለምን ይሄ የሆነ ብሎ ምክንያቱን እየሰጠኝ ይመስላል። እውነት ነው። ሙልክ ላይ እንሰበስባቸዋለን። ምክንያቱን እየሰጠኝ ይሄ የሆነው እኮ ቢያዝህል ሙልክ ወህወ አላ ኩል ሸይን ቀዲር። እዚህ ጋር ነው ጠቅልል አድርጎ በአንድ አያ ነው። በአንድ አያ ሁሉንም ጉዳይ ምንድን ነው የምታወሩት? የምታወሩት ነገር ሁሉ እኮ የሆነው ተባረከ ለዚህ ቢያዝህል ሙልክ ወህወ አላ ኩል ሸይን ቀዲር። ያ ሁሉ የምታወሩት ወሬ፣ ያ ሁሉ ነገር የደነቃችሁ ለምን ደነቃችሁ? ገና ብዙ ነገር አለ። ምክንያቱም አላህ ሁሉም ነገር በእጁ ስለሆነ የማድረግም ሁን የማለትም መብት ስላለ የእሱ ብቻ ስለሆነ ሁሉም ነገር። እዚህ ጋር ብዙ የምናነሳቸው ነገሮች አይኖሩም። ትርጓሚዎቹንም፣ ተፍሲሮቹንም፣ ተፋሰሎቹንም ለአህል ለባለቤቱን ሰጥና እኛ ግን እንደው አላህ ሁሉን ነገር ቻይ እንደሆነ ደርሶናል። እንደ ሪሳላ ሁሉን ነገር ቻይ መሆኑን ተረድተናል። ቢያንስ እንደው ደረጃዎች ቢኖሩት ከፍ ያሉ ዝቅ ያሉ፣ ማን በምን ያህል ተረድቷል? ልክ እንደ ኢማን ማለት ነው አሉት ደረጃዎች አይደለ? ልክ እንደዛ ሁሉ በቃ ይህንን ሪሳላ እኛ ጋር ደርሷል የሚለውን እናስብና ነገር ግን ከባለፉ ሳምንታቶች ያለውን ታሪኮች ስንነሳ ከመጀመሪያው አካባቢ ያነሳናቸው ታሪኮች አሉ፣ መሀል ላይ ያነሳናቸው አሉ። የዛሬ ሳምንት ለምሳሌ ሳበል ካህፍ አካባቢ ነበርን። ከዛ በፊት ደግሞ የሙሳ እናት ጋር ነበርን። ከዛ በፊት ደግሞ እንደዚሁ ደግሞ አላህ ምሳሌ ያደረጋቸውን የጥሩ ምሳሌ አድርጎ የጠቀሳቸውን እነ መርየምና አሲያን አንስተናል። ለክፉ ባህሪ ምሳሌ ያደረጋቸውን ደግሞ የሉጥና የኑሕን ሚስቶች አንስተናል። ልጆቻቸውንም ይዘው እንዴት እንደጠፉ ለማየት ችለናል። እና በዚህ ሁሉ በጎነት ውስጥ በዚህ ሁሉ ደግነት ውስጥ አንደኛ እንደው እንደ ሴት የእኛም ማስተዋጽኦ አለበት። በበጎነታችን በጎ ትውልድ እናፈራለን። እንደ አስሓበል ካህፎቹ ስንመነዳ አላህ ሲመነዳን ደግነታችን እንደ እናት ደግሞ አላህ ስብሓነሁ ወተዓላ ሷሊሕ ስንሆን ሷሊሕ ልጅ እናተርፋለን። የእኛን ደግነት የእኛን ቅንነት የእኛን ዲን ላይ መግባት እያዩ የሚያድጉ ልጆች አሉን እና ተርቢያ ጋር ያለንም ነገር እንደ ሴት የምንሸከማቸውን ኃላፊነቶችንም እንደዚሁ አመላክተውን ያሳለፍናቸው ጊዜያቶች ነበሩና ግን ደግሞ አላህ ስብሓነሁ ወተዓላ በሁሉም ነገር ቻይ ነው። እኛ ግን የት ጋር ነው ያለ ነው? እንደ ቁርአንን በዚህ ልክ ነው ወይ እኛ ጋር እየመጣ ያለው? እኛ ገብቶናል እያልን አይደለም፣ ገና ይቆያል፣ አልገባንም። ግን ለእኔ እንደ ኢስላም ሴትን ልጅ ያከበረ ሴትን ልጅ ያወደሰና በቃ በጥሩ ሁኔታ ላይ ያመለከተ
በጣም ያከበረ ዲን ምንም ነገር የለም። አላህና አላህ ብቻ ነው። አላህ ስብሐ ወተዓላ ሲት ልጅ ውድና ብርቅ አርጓታል። ይበል ብሎ እንደውም ከፈለጉ ሱረት ኒሳ አለ ሱረት ሪጃል የለም። ታይ ንጹጽር ውስጥ አለ አልገባውም። ክብራችንን ነው ማርያም አለ ክብራችንን ነው ሲያከብረን ደስ በሚል ሁኔታ ለኛ በጣም በሚደንቅ ሁኔታ ምሳሌ የሰጠው በመርጥ ሴቶች ነው። አዎ መጥፎ ሴቶችም አሉ። ሁሉም ነገር ኩሌታ አለ። አክብሮናል። በጣም የተከበረ ውድ እንደሆነን ሸልም እንደሆነን ጽዱ እንደሆነን እኛ እሱን ከተቀበልንና ያዘዘንን እስከታዘዝን ድረስ ውድና ብርቅ መሆናችንን እናትም እህትም ሚስትም ልጅም ሁሉም ነገር እንደሆነን ነግሮናል። እንደውም በአንድ ወቅት ዶክተር ዛኪር ናይክ ያላት አባባል ትመቸኛለች። በሚደንቅ ሁኔታ ረሱል ዐለይሂ ሰላቱ ወሰላም ኡሙከ ሱማ አቡከ ነው። እሳቸው እንደዛ ማለታቸውን ሲገልጸው ወርቁንም ብሩንም ነሐሱንም ለሴቷ ሰጣትና አለ እና መሰግናለን ስለ ተሳትፎ ሰርቲፊኬቱን ለወንዱ ሰጠው ብሎታል። ሐቅ ነው፣ ሐዲስ ላይ ያለ ነው። እኔ ምንም አላልኩም። ሀቅ ነው። ምክንያቱም እውነቱን እናውራ ከተባለ በሚደንቅ ሁኔታ ያከብረን። በቃ መከበር ከፈለግን እናት ናት የመጀመሪያው ትምህርት ቤት አይደል? እናት ናት የሁሉ ነገር መመሪያ። እናት ናት ምልክት። የእሷ መልካምነት ነው ኢቨን ልጅንም ባልንም ሁሉንም ማስተካከል የሚችለው። በመልካምነቷ መጥፎ ወንድንም ማስተካከል ትችላለች። በመልካምነቷ ልጇን ጥሩ አድርጋ ማሳደግ ትችላለች። በመልካምነቷ የተሻለ ህይወት ታመጣለች በሰብሯ። ግን እሷ የገለበጠችው ሰዓት ነገሮች ሁሉ አስፈሪ ናቸው። ለዛ ነው ሁልጊዜም አክብሮናል፣ በክብራችን ልክ እንሆን። እውነት ነው። አሁን ከዚህ አያው ጋር ስናያይዘው አላህ ለሁሉ ነገር ቻይ ነው። አላህ ከዚህ በፊት ያየናቸው ብዙ ተአምሮች አሉ፣ ብዙ ያደረጋቸው ነገሮች፣ የገባቸውን ቃል ሲፈጽም አላህ እናያለን። እና ለዚህ ሁሉ መፍትሄው ያኔ ቻይ ስለሆነ ነው። ምንም የሚገርም ነገር የለውም። ነገር ግን በዚህ ልክ ደግሞ እኛ ጋር የአላህን አዛማ ትልቅነቱን እንደው የቁርአንን ትልቅነት ንግግሩን የማክበር ይሆናል ብሎ የማመን አይነት ነገሮች አይታይም። አላህም ይገልጸዋል አይደለ? ለው አንዘልና ሀዘ ልቁርአን አላ ጀበሊን ለረአይተሁ ኻሺአን ሙተሰዲዐን ኻሺየተላ ወቲልከ ልአምሳሉ ነድሪቡሃ ሊናስ። ይህም አምሳል ነው፣ ምሳሌ ነው። እኛም ስናነሳ የነበረው ምሳሌ ነው እና ከምሳሌም ደግሞ ይሄኛውን ከድንጋይ የባስን ድንጋይ እንደሆነን እየገለጸው ነው በቀጥታ። እዛ ተራራ ላይ ወርዶት ቢሆን ኖሮ ያ ተራራ ከመውደም ያለፈ በጣም ብዙ የሚደርስበት ነበረ። የኛ ልብ ግን ንቅንቅ ብሏል። እንደውም እኮ ይላል ቁርአን አያ ላይ ሌላ የቁርአን አያ ላይ ያነሳዋል እኮ አይደለ? እንደው ወኢነ ለሚን ልሂጃረት ለማ የተሸቀቁ ሚንሁ ለንሃሩ ስንጥቅ ይልና ውሃ ያሳልፋል ከውስጡ ድንጋይ። እንግዲህ ከአላህ ስንርቅ አታስፈራሪኝ፣ በለጠጠ ግዴለሽም ድሮን ድሮን እንኳን ጨምረሽበት። ከአላህ ስንርቅ ያለን ነገር ሱብሓነላህ። ሙእሚን ስንሆን ደረጃችን ከፍ ሲል እንደዛ ተምሳሌታዊ አይነት እንስቶችን ሲያመጣ ከፍ ሲያደርግ እንታያለሽ። ወደ መላኢኮች ተርታ ስንወርድ አሉ ከታችን ፊርዓውን ያስቀመጣቸውን ለክፋት ተምሳሌት ያደረጋቸውን ምሳሌዎች ደግሞ እናያለን እና በዚህና በዛ መሀል የትኛው ይስበናል ነው እንግዲህ። የትኛው ነው የመሬት ስበትም እኮ ስቦ መሬት ላይ ቁጭ ያደርግሻል አይደለ? የትኛው ሀል ነው እኛን እየሳበን ያለ ነው? የምር እንደው አላህ ምሳሌን ያመጣልንና ለአለሁም የተፈቀሩ በደንብ ተፈኩር እንዲያደረጉ በደንብ ማስተንተን ብንችል ብናዳምጥ
መምህር ብናገኝና ተተርጉሞ ቢነገረን ምን ነገር አይደለም እንዲገባን ቢደረግ በቃ ነገሮችን በተሰጠን በተላከልን መመሪያ መሰረት ማዳመጥ ብንችል ኖሮ ነበር። ግን ምንም ንቅንቅ የሚልብ የለንም ከፍራቱም አይደለም እንደውም ሞት እንዳለን እንጠራጠር ይመስለኛል። በሚደንቅ ሁኔታ እንደሚሞት እርግጠኛ የሆነ ማህበረሰብም ያለ አይመስለኝም። ስራችን በጣም ራስ ወዳዶች ነን። በሚደንቅ ሁኔታ ራስ ወዳዶች ነን። ራሳችንን ከመውደዳችን ለማንም አናስብም። ራሳችንን ከመውደዳችን በሚደንቅ ሁኔታ ሁሉም ሰው ምንም ይሁን የበለጠ ለመሆን ምኞታችን መስገብገባችን እየበላን መራባችን አላህ የሁሉም ነገር ባለቤት ሁሉም ነገር ቻይ መሆኑን በንረዳው ኖሮ መተናነስ ነበር። በንረዳው ኖሮ ወደ ላይ ሳይሆን ወደ ታች ማየት ነበር። የተከለከለው ሰው የተሰጠንና መሰግን ነበር። ሱብሃንአላህ። ግን ካመስካኞች አይደለም። እኛ ካመስካኞች አይደለም። እንደውም በተነካን ቁጥር ዓለም ሁሉ የተዘበራረቀችው በእኛ ላይ ናት። እሪ የምንለው እኛ ላይ ነው። በሚደንቅ ሁኔታ አላቅም ይመልከትሽ አይመልከትሽ በአንድ ወቅት በሆነ ነገር በጣም ተበሳጭቼ ወይም ኦኬ በሆነ ምክንያት በቃ የሱን እንትን እምቢ ብዬ ባለበት ሰዓት ላይ የሆነ ጻል ልጅ የኡስታዝ ልጅ ነው እና መጥቶ ሊያጽናናኝ ታሪክ ነገረኝ። ሱብሃንአላህ። በሚደንቅ ልጅ ነው። በህይወቴ እንደዛ የደነገጥኩበት ቀን የለም ብዬ ብልሽ አታምኝኝም። በቃ እና አንድ ታሪክ ልንገርሽና ከፈለግሽ ስሚኝ ካልፈለግሽ ተይዋል። እሺ ንገረኝ አልኩት። እያለቀስኩ ነበር በሰዓቱ። አንቺ ራቁትሽን ባዶ እጅሽን በረንዳ ላይ ቁጭ ብለሽ እያለ የሆነ ሰው መጥቶ ይህን ሱፐር ማርኬት ውሰጂው ያንቺ ይሁን ግን በፈለኩ ሰዓት መጥቼ የፈለኩትን ያህል ቀን መውሰድ እችላለሁ። በፈለኩት ወገን መቀነስ እችላለሁ። አንድ ቀን ደግሞ የቻልሽውን ያህል ነግጂ። ለአንቺ የሚሆነው ያተረፍሽው ብቻ ነው። አንድ ቀን ደግሞ እኔ የፈለኩ ቀን ከዚህ ሱፐር ማርኬት አስወጣሻለሁ ብሎ ቢልሽ አትስማሚም ወይ አለኝ። ለምን አልስማማም አልኩት። እስማማለሁ ለምን አልስማማም? ምንም የለኝም አይደል? ለምን አልስማማም ብዬ አልኩት። እንግዲህ ሱፐር ማርኬቱ አንቺ ብትሆኝና ባለቤቱ አላ ቢሆን ሳለኝ ምን ለማልፈልገ ነው? የምር ነው ያስተነቀጠኝ በሰዓቱ። ምን ያልኩት ምን ለማልፈልገ ነው? የሁሉ ነገር ባለቤት አላህ ነው አይደል አለኝ። አዎ። ታዲያ ሱፐር ማርኬቱ የአንቺ ሰውነት ባለቤቱም አላህ፣ ትርፍሽም የሰራሽው ኸይር ነገር ከሆነ ሂሳቡን እንዴት ታሰይዋለሽ? እንደነገረሽ የፈለገው ሰዓት ላይ ሲመጣ የፈለገውን ነገር ይቀንሳል። ስለዚህ ሁሉም ነገር የሱ ነው። በሽታ በመጣብሽ ሰዓት ወይ የሆነ ነገር ከሰውነትሽ ላይ በጎደለ ሰዓት የባለቤቱ ነውና አያገባሽም። በውልሽ መሰረት አያገባሽም። ያለሽ አንድና አንድ ነገር ነው፣ እሱ ትርፍሽ ብቻ ነው። ውጪ ያለሽ ቀን ነፍስሽን ውጪ ያላት ቀን ተወጫለሽ። ያተረፍሽው ኸይር ስራሽ ብቻ ነው። ሱብሃንአላህ። ተስማም ያለሽ አትስማም፣ ውጣ ከዚህ ነው ያልኩት። በቃ የምር ከመደንገጤ ውጣ ልኝ ነው ከዚህ ያልኩት። ሱብሃንአላህ። መተኛት አልቻልኩም። ስገላበጥ እንዴ ይሄ ልጅ እኮ እውነቱን ነው። ከዛ ሁሉም ነገር እኮ የሱ ነው፣ ሁሉም ነገር እኮ ያላህ ነው። ልክ ነው እኮ የፈለገውን ማድረግ ይችላል። አይንሽ ታመመ ተብሎ ጥርስሽ ታመመ ተብሎ ምን ተብሎ ማልቀስ አለብኝ? ሁሉም ያሱ አይደለም? ከፈለገ ሱነት እንዳለው ውጪ ቢልስ ምን ይዣለሁ? ይህ ጉዳይ ኢማን ይጠይቃል። ኢማን ይጠይቃል። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ ሀዋሾ ፕሮግራማችን ነው። እንግዲህ ኢማን የሚጠይቅ ጥያቄን ያመጣችብን፣ ከመቀበል ውጭ ደግሞ ምርጫ አይኖረንም። ካፍታ ቆይታ በኋላ ስንመለስ እንቀጥላለን።
ከዛ በኋላ ተመልሰን መጥተናል። እንግዲህ ኢማን የሚጠይቀውን ጥያቄ ዱብዳ አድርግሽብናል። ራሳችንን እንግዲህ ለአላህ በምን ያህል ከታሪክሽ ጋር ሄጂ ነበር? በቃ የሆነ ነገር መቀነስ ምናምን እንደሆነ እየገመትኩ ነበር። ራሴን ግን ሱፐር ማርኬቱን አድርጌ ሳስብ በፈለገው ቁጥር እየመጣ ተሰማኝ። በቃ የሰውነት አካሌ በየተፈለገው ሰዓት እንዴት እንደሚወሳሰድ እምቢ ማለትም ደግሞ መብት የለኝም። ባለ ንብረቱ ለፍቶ መብት የለኝም። እና ኢማን ይጠይቃል። የምር ወላሂ አላህ ጋር እንደዚህ በዚህ ልክ አላህ ጋር እኔ ግን እንደው ያልሽው ልጅ በጣም ትንሽ ልጅ ከሆነ እኔ በጣም ያጀበኝ ሊያንሁ ነገሮችን 11 ዓመት ቢሆን አላህ ይጨምርለት ማሻአላህ። ስሙ መጥቀስ አልችልም። አሁን ግን 11 ዓመት ልጅ ቢሆን ሱብሃንአላህ በሚደንቅ ሁኔታ ያን ቀን አብዝቻ መሬ እያለቀስኩ ነበርና መቶችን ቃል ተናግሮ በሚደንቅ ሁኔታ ተሰኘደ። ይልካል እኮ አላህ ለባሮቹ የሆነ የምሬን ነው እህቴ። ሱፐርማርኬቱን ሳስበው፣ አቀናነሱ ሳስበው እና ትርፌን ሳስበው እዴ የልጅነቱ ነው አይደል እንዴ ብለው በሰራው ከራሴ ጋር መተማመን አቃተኝ። እውነት ነው። ወደ አያው ይመልሰናል ቀጥታ። ወሁወ አላ ኩል ሸይን ቀዲር፣ በቃ ባለቤት ነው ነው እያነሳን ነበር አይደለ? ከነቢዩላህ ሱለይማን ጋር ቅድም የነበረውን ነገር እያነሳን ነበር። ነቢዩላህ ሱለይማን ጋር መላይኮች መጥተው እንደ ሶስት ሆነው መለከል ሞትን ጨምሮ መጥተው በቅሳ ላይ እንደሰማነው በሚደንቅ ሁኔታ ነው ስለ ሞት በተነሳበት ሰዓት ላይ መብቱ እንደሆነ እና እሱ የወሰነው ሰዓት የወሰነው ነገር ሁሉ እንደሚሆን አለማወቃችን እንጂ ብናምን ኖሮ የእሱ ሆነን ጥሩ ሆነን በአበባነት እንሄድ ነበር። አምሮብን ደምቀን እያበራን ባለኖሮቹ እኛ እንሆን ነበር ብናዳምጥ ኖሮ። ዝግጁ አይደለንም እንደው እንደ ሰው መርሳት የሚባለው ነገር አለ ማለት። ዛሬ የሆነ ነገር ይገጥምሻል፣ ሀታ ተዕዚያ ገጥሞሽ ለቅሶ ላይ ሆነሽ ከተቀበረ ምናምን ሰው ትንሽ በተን በተን ሲል አንድ ቀን እንኳን ሳታድሪ መሳቅ ትጀምሪያለሽ። በቃ ነገሮች ይቀየራሉ። እና ይሄ እየሞትን እንረሳለን ያለንበትን ሀል ጭራሽ የመዘንጋት አይነት ነገር አለ። በእርግጥ ይሄ ከሰውነታችን ጋር የሚያያዝ ባህሪ እንዳለ ሆኖ ነገር ግን እንደው ወደ ኢማን ሁሌ መጣራት መተዋወስ፣ በዛ ልክ አንድ እህቷን ማስታወስ ይችኛዋ ምናልባት የማስታወስ ሀል ላይ ካለች የረሳችውን የማስታወስ በጥሩ ብልሕክማ ወልመውዒዘት ልሐሰና እንሻአላህ በጥሩ ነገር የማስተዋወሱ መተዋወሱ ነገር ላይ በጣም ብንሰራበት ጥሩ ነው ብዬ አስባለሁ። ከአለማመን ጋር ተያይዞ እያልኩኝ ነበር ቅድም የነቢዩላህ ሱለይማን ጋር ቅሰስ አንቢያ ላይ የተነሳው ነገር ሶስቱ መላእኮች መጥተው እንግዲህ አስቢ፣ አፍጥጦ የሚያየው አንድ አካል አለ፣ ያየውን ቦታ ደግሞ ሌላ ቦታ ላይ ነው። በጣም ርቀት ያለበት ቦታ ላይ እንግድነት መጥቷል ሱለይማን ቤት፣ ሌላ ሰው ግን አየ። ከተደረደሩት መሀል ተፋጣል። ምንድን ነው የሚያየኝ? የሚታየው ሰውዬ ምንድን ነው የሚያየኝ? ይሄ ሰውዬ ከወጡ በኋላ እንግዶቹ ማለት ነው። ይህ እኮ መለከል መውት ነው፣ አላወቀውም ነቢዩላህ ሱለይማን ማስተዋወቅ በጣም ይደነግጥና በቃ ሊወስደኝ ነው ሊያመልጥ። የት ድረስ ወሰደው? ከቤተል መቅዲስ ህንድ ድረስ። ነገሩ ይሄ ሄደው ወደ ተከተበለት ነው ወደ ተጠራበት ቦታ ችግሩ ልባላል ነው እንጂ በጣም በብዙ ነገር ወደድሽም ጠላሽም የታሰበውን ነው እየገባሽበት ያለ እውነት ነው። ግን ከተመልካቾቹ አይደለም፣ ግን ከአመስጋኞችም አይደለም። ደግሞ ችግሩ እሱ በእኛ ላይ ብዙ ውለታ አለ፣ በጣም ብዙ። ችግሩ የጎደለውን እኛ ጋር የጎደለንን ነገር እኛ እናያለን እንጂ እኛ ጋር ያለውን እናመሰግን። ጎደለው ነገር ብቻ ነው የሚታየው፣ ወደ ላይ እያየን ነው ከፍ ያለ ነገር የባሰ እንዳለ መቼም ግምት ውስጥ ምንከት አይደለም። ከፈለገ የፈለገውን እንደሚያደርግ ግምት ውስጥ ምንከት አይደለም። እኔ የሱፐር ማርኬቱ ታሪክ በቀጥታ ከሙልክ ጋር ነው ወሁወ አላ ኩል ሸይን ቀዲር። በፈለገ ሰዓት የፈለገውን ማድረግ ይችላል፣ በፈለገ ሰዓት ደግሞ
ሸኝቶሽ የቀረሽ የምትቀርሽ ሱብሃንአላህ የሰራሽ ኸይር ነገር ብቻ ናት። ኸይር ካልሰራሽ የጃሽ ወዴት ነው? ያ አላህ ካዳማጮቹ ብነው ረሱል አለይሂ ሰላቱ ሰላም ከተከታዮቹ ብነው ከም እኔ አላቀም ምን ብዬ እንደምገልጸው የማላቃቸው አንዳንድ ነገሮች አሉ የማልላቸው ማለት አንዳንድ ጊዜ እንብተኞች መሆናችን እንዳፈጣጥራችን ነው ብዬ የምጠይቅ ጊዜ አለ። ይሄ ድርቅና ኬት ነው የመጣው። አንዳንድ ጊዜ ደግሞ ፊትና ነው የምን ጊዜ አለ። እነሱን አላውቅም። ስራዎቻችን እንዳለ ሆኖ እንዴት ነው የሆነ ነገር እኮ ጥቁር ነጥብ ላይ ተጨምራለሽ ጥቁር ነጥብ ስራዎችሽን ሐታ አላህ Subhanahu Wa Ta'ala ልብሽን ትፍንስ ከሚያደርገው ድረስና እንደዚህ አይነት ሐል ውስጥ ይከተናል። ሐላችን አንዱን ባንዱ ላይ ስንዘናጋ ስንረሳ ስንርቅ አስተዋሽ ስናጣ የተጠራቀሙብን ቆሻሻዎች ቀስ ይላል ማጽዳት ሲያቀተን እዛው ላይ የተደራረበ መጨረሻ ላይ ድፍን ያለ ሊለቅ የማይችል አይነት የሚመስልክ ድፍንፍን ያሉ ድርቀቶች ውስጥ እንገባለንና አላህ ቻይ እንደሆነ አምነን በሁሉ ነገር ፈለገ ማስወጣት ከፈለገ ማስገባት የሚችል እንደሆነ አውቀን ወደሱ ከመጠጉት አላህ ቀል እዝነቱን ከመለምኑት ወደሱ ከመጠጉት ያደርገልን። አላህን መለምነው ለማህበረሰቡ መልክቴ ነው። ይሄን ካለን ከምንም ነገር ከሚያካፍሉት የታመሙትን አካለ ጎደሎችን ችግር ውስጥ ያሉትን እነሱን ከሚያዩት አላህ እንደዛ ከሚያደርጉት ያድርገን። ደስታዎቻችንን በሰው ደስታ ምንፈልግ አይነት ሰዎች አላህ እንዲያደርገን። አይደለ የሰው መደሰትኛን ይበልጥ የሚያስደስተን አይነት ሰዎች እኮ አሁን እንደው ካል ነው ደስታ ያለው እሱ ብቻ ነው። ሱብሃንአላህ ደስታ ያለው የሆነ ሰው ባንቺ ምክንያት ፈገግ ሲል ብቻ ሱብሃንአላህ ሌላ በምንም ደስታ የለም። ሱብሃንአላህ በግጠኝነት አላህ ለምንድን ነው እንደዚህ ደራርቦ ደጋግሞ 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 የሌሎችን አደራ የሚለን? እኛ ማስደውን ነው ምክንያቱም በሌሎች እኛ መልካም ስለምናገኝ መልካም በሰራን ቁጥር ምንዳችንም ከፍ ያለ ምክንያቱም የሰጠ ጎሎበት ያቀ እንደ ሙስሊምም እኮ አይደለም እንደ ሙስሊም እንኳን ያልሆኑ አካላትን አይተሽ ከሆነ አላህ Subhanahu Wa Ta'ala ደስታቸውን አትሊስት ዱንያ ላይ እንኳን ራህ የሆነ ህይወት በማኖር ይመነዳቸዋል። አኸራ ላይ ያላቸው ነገር እሱ ጋር የሚተሳሰቡት ቢሆንም ዱንያ ላይ ቢያንስ ያጠቀማቸዋል። በሚሰሩት ኸይራት ራሳቸውን ጀስት እንዲጠቃቀሙ ከዱንያ የጭንቅ አገር እንዳትሆንባቸው አላህ ያደርግላቸዋልና ኸይር መስራት የዛሬ የ ሁለት ሳምንት ሶስት ሳምንት አካባቢ ያነሳ ነው ነበር አይደል ስለ ፊራውን እንደው አንዳንድ ሙፈሲሮች የሚያነሱት ነገር እንደው ሰዳቂ መሆኑ ነው እዛም ድረስ ያላስቀጣው የሚል ሐሳብ አንስተን ነበርና እነዚህ እጆች የሚሰጡ እጆች ከላይ ያለ እጅ ሁሌም ከታች ካለ እጅ በላጭ ናት ብለዋል ረሱላህ ሰለላሁ ዐለይሂ ወሰለም። ይሄንን ነገር እናስበበት ጊዜ እንደሚሆን ተስፋችን ነው ኢንሻአላህ። ርሶቻችንን እየዘጋጋን ያለ ነው ከቁርአን ጋር ያለን ነገር ይቀጥላል ብለን እናስባለን ኢንሻአላህ። እርግጥ ነው ረመዳን የቁርአን ወር ነበር ግን ከረመዳን ሲያልቅ ቁርአን ተዘግቶ አይቀመጥም። ቁርአንን ይበልጥ አጠገቡ ቀርበን ተደብሩ ያደረግን እያስተነተንን እየተማርን ትርጉሙን ለማወቅ የታሸገውን ፖስታ ከፈታ አድርጎ ሪሳላውን ለመረዳት ቋንቋም ካስቸገረን እንግዲህ ቋንቋ አዋቂዎቹ ጋር ተፍሲሩ ካስቸገረን እየሄድን ማለት ነውና የሚገባውን ሁላ ለቁርአን እንሰጣለን ብለን ብዬ ገምታለሁ። ምናልባት የምታነሻቸው ሀሳቦች ካሉ እኔ ብጀምረው ምንም ነገር ብዙ የለኝም። ረመዳን የቁርአን ወር ነው ብለን ሁልጊዜ የምንለው የምንደጋግመው ቃል አለ። አዎ በእርግጥ ወርዷል በረመዳን ግን ቁርአን የህይወታችን ካታሎግ ነው፣ የህይወት መመሪያ ነው። መቼም ልናቆመው ማንችል በተቻለ መጠን አንዳንድ አያም ቢሆን እንዲገባን ጥረት የምናደርግበት መቧጠጥ ከተቻለ የሚቧጠጥበት እንግዲህ ሙሳን የሚያክል ባለፈው ሳምንት እንደነሳ ነው ሙሳን የሚያክል ነቢይ በእርግጠኝነት አለይሂ ሰላም ለመማር ብለው እንደዛ ተናንሰው ለከተልህ ብለው የለመኑት አለማመን ለኢልም እንዴት ነው መኮን ያለበት የሚለውን እያስተማረን ነው። በተቻለን መጠን ቁርአንን ለመማር ጥረት እናድርግ። ምክንያቱም እኔ ሐዋ የሚመለከተው ብዙ ጊዜ ሴትን ነው።
ሴቶች ብዙ ጊዜ ቢዚ ናቸው በህይወት ምዋር ላይ ግን ለነሱም ሰዓት እስቶና በተቻላቸው መጠን እነሱም አውቀው ልጆቻቸውን የሚያሳውቁ በቁርአን ልጆቻቸውን የሚያሳድጉ በቁርአን ቤተሰባቸውን የሚያስተዳድሩ መልካም የሆነ ህይወት የሚኖራቸው እንዲሆኑ ተስፋ አድርጋለሁ ኢንሻአላህ። እንግዲህ ተመልካቾቻችን ሐሳባችንንም ፕሮግራማችንንም እየጠቀለልነው ነው ያለነው። አላህ Subhanahu Wa Ta'ala ሁሌ መሐይ ነው። ረመዳን አለቀ እንጂ የዚህ አመት ረመዳን ነው ያለቀው። አላህም ይቀጥለውና አመት ረመዳንም እንዲያጣቀመን በዱአችን መርሳት አይጠበቅብንም። ሁሌም ልናስታውሰው ይገባሉ። ከዚህ ጋር ተያይዞ ወደ መጨረሻ መውጫ አካባቢያችን ላይ ምናነሳቸው ነገሮች አሉ። የነበረ አሁን አላህ Subhanahu Wa Ta'ala እንደው ከሻዕባንም ጀምሮ ለረመዳን እስትዕዳድ ስናደርግ ከነበረ አንድ ወሩን ረመዳንንም ተጠቅመው ነው ከነበረ በጣም ብዙ የስነ ምግባር ንጥቀት ላይ እንደርሳለን። ለዚህ አንድ ወር ራሳችንን ከብዙ ነገር አቀብን ነበር። አሁን ላይፍ ከረመዳን ውጪ ሊቀጥል ነው። እንግዲህ አሁን ሻዕባን ላይ ረመዳን ይመጣል ይያልን ወደ ኸይር እየተጠጋን ነበር። ረመዳን ውስጥ ደግሞ ረመዳንን አክብረን የረመዳን ወራቶችን ለመጠቀም ብለን አላህ ጋር ይበለጠ ለመቃረብ ብዙ ሰርተናል፣ ብዙ ለፍተናል፣ ብዙ ሌሎችን ብዙ የቂራአ ሰዓቶችን ብዙ አዝካሮችን አሰልፈናል አይደለ? ከዚክር ጋር የነበረን ነገር በጣም ለማየት ሞክረናል ብለን እናስባለንና አሁን ላይ እንዲህ ምንጭቅ ብለን ወደ ሌላ ነገር ውስጥ ንክር ምንልበት ህይወት ላይ ቀጠሮ እንዳንይዝም ማንሳት አለብን ብዬ አስባለሁ። ምክንያቱም አው ከረመዳን ውጥት ብለሽ ከረመዳን በፊት የነበርሽው አይነት ሰው አለ አይደለ? ከዛም ያነሰ አይነት ሐል ላይ የሚገባበት ጊዜ አለ። ለምን? ለምሳሌ ከረመዳን በፊት የነበረሽ ሐል ጥሩ አልነበረም ብለሽ ለረመዳን እቅድ ይዘሽ ለሂጃቤ ላይ በረታለው እንደሴት እኔ የሆነ አኽላቅ አለኝ እማል ወደው አላህ ፊት ብቆም የሚያሳፍረኝ ብለሽ ይሄንን አኽላቅሽን ረመዳን ላይ በጥክትግት ብለሽ ቀይረሽዋል ችለሻል። ከዚህ በኋላ ልክ ረመዳን ሲሰናበት ደግመሽ የከነብርሽው ያነሰ አይነት ሐል ውስጥ መግባትን እንታያለሽና ይሄ የረመዳን ሰዎች ብቻ ዓለም ሆኖ አላህ ሁሌም ሐይ ነው። በዛ ላይ ደግሞ ቻይም ነው አይደለ? ሙልክ ላይ وهو على كل شيء قدير ማጥፋት ይችላል እኮ አላህ ጸጥ ማድረግ ይችላል ሁሉንም ነገር። ነገር ግን ፍርሳ እየሰጠን ነው፣ በጣም እየተለማመጠን ነው። የበኒ እስራኤሎችን እያነሳን ነበር። እንደው ለምንድን ነው የሚለማመጣቸው ይሄን ያህል እያልን ነበር እንደው ለጥያቄና አላህ Subhanahu Wa Ta'ala አንዳንዴ በዚህ ዝም ብሎ የሚለማመጥሽ ነገር ለኸይር ነው ብሎ ብቻ መተው ከባድ ነው። ምክንያቱም ዝም የሚልሽ ሰው አይተሽ ከሆነ አባት ቤት ውስጥ እኮ ጥፋትሽ በጣም ሲበዛ ታይ ራሱ ያቆማል። አዎ ታይ ማለት ያቆማል። ለቅጣት እያመቻቸሽ ሪዝነብል የሆነ ቅጣት ውስጥ ሊከትሽ ዝም ይልሻል፣ ሊተውሻል እና ያመቻችሻል ለቅጣት። ምክንያቱም ጥፋትሽ ሲበዛ ለሰውም እኮ እንዴ እንደዚህ አድርጋ ይሄ ቅጣት ይገባታል የሚያስብል አይነት ሐል ውስጥ ይከትሻል እና አላህ ለዛ እያመቻቸን እንዳይሆን ልንጠነቀቅ ይገባል የሚል ሀሳብ አለ። ምናልባት የምንጨምርበት ነገር ካለ እኔ አንድ ሙስሊም ለረመዳን ብሎ ከሆነ ነገሮችን የሚያደርገው አምላኩ ረመዳን ነበር ማለት ነው። ሱብሃንአላህ አምላኩ አላህ ከሆነ በታዘዘው መሰረት በታዘዘው ሁኔታ ነው የሚሄደው። ልክ ረመዳን እንዳለቀ ከነገሮችና ከግብስብሶች ከተጠሉት ነገሮች ውስጥ ለመሆን ቀጠሮ የሚይዝና ከሱ ጋር ለመሆን የሚንደረደር ከሆነ መጀመሪያም ረመዳኑ ሂሳብ ውስጥ አልነበረም። ያስመሰለ እንጂ እየሰራ አልነበረም። የሙናፊቅ ባህሪ ነው ለኔ። በመከራ ታግሎ እዚህ ጋር ደርሶ ከሆነ የነበረውም ሱስ አድርሶት ከሆነ እዚህ ድረስ ታግሎ ደርሶ ከሆነ ለመቀጠል መታገል አለበት እንጂ ተመልሶ እዛው ቆሻሻ ውስጥ ለመዘፈቅ ፕሮግራም የሚይዝ ከሆነ መጀመሪያ ምንም አልሰራም። ደከመ እንጂ ረሃብ አድማ መጣ በሚያሳዝን ሁኔታ። በዚህ ደግሞ በእርግጠኝነት ሴቶች እኔ ተጽዕኖ ፈጣሪ ነን ብዬ ነው የማምነው። አንዲት ሴት ለልጇም ለባሏም ለሁለመና ለማህበረሰቡ ተጽዕኖ ፈጣሪ ናት። በተቻላት መጠን በመስመር በተሳሳተ መስመር ውስጥ ያሉትን ሰዎች አቅም ካላት በተቻላት መጠን መሞከርና ለማስተካከል ጥረት ማድረግ አለባት።
እኔ ረሱላህ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ያነሳሉ አይደል እንዶ ከልብ ጋር ተያይዞ ኢዛ ሰላሐት ሰላሐት ጀሰዱ ኩሉ ይላሉና ብዙ ጊዜ ምን ይስማኛል መሰለሽ እንዲህ የተርቢያ ሴንተር ነን በያስባለው ነው ቀልብ እንደሚያንቀሳቀሰው የተርቢያ ሴንተር ነን በያስባለውና ስንስተካከል ብዙ እናስተካክላለን ስንጠፋ ብቻችን እናንጠፋ ብዙ እናጠፋለን አዎ ብዙ ሰዎችም ወንድም አለ ባል አለ ልጅ አለ አባት አለ በጣም ብዙ እናጠፋቸው ሰዎች ብዙ ናቸውና እንደው ራሳችንን ሴንተር ነን ብለን ማሰብ በእኛ መበላሸት ብዙ ሰዎች ሊበላሹ ይችላሉ ስለዚህ የኛ መስተካከል ብዙ ሰዎችን ያስተካክላል ለነፍሳችንም ይሄ ለነፍስ ማዘን አላህ ጋር የተታረቀነውን እርቅ ሰው ጋር እኮ አስሬ ስትጣይ ስትታረቂ ምናምን ደስ አይልም አይደለ አላህ ጋር የተታረቀነውን እርቅ በዛው ለማስቀጠል ነው መሞከር ስትጣይ አላህ አልታረቀም የሚል ገዛ አይደለም ችግሩ ሰዓት አይታወቅም እንደ ተጣላሹ ቢወስድሽስ ሳትመለሽ አዝናል ጋቀጥሮ ይላል በጣም ከባድ ነው እንደን ቀነናቀውም ሰዓትንም አናቀውም እውነት ነው ስለዚህ ያሸነፍን ጊዜ የተሻለ የሆነ ጊዜ በጥሩ ሰዓት ላይ እንዲወስደለ ሁላችንም ዱአ ያደርጋል ኢንሻአላህ አንቺንም መላው የሥራ ባልደረቦችንም ያመሰግንኩኝ እንግዲህ እኛም እጅግ አድርገን ነው እናመሰግነው አራት ሳምንት አመላልሰን እንግዲህ አሁን እንባላለን ኢንሻአላህ እንግዲህ ውድና የተከበራችሁ ተመልካቾቻችን የፕሮግራሞቻችን ይሄንን ይመስል ነበር ከቁርአን ጋር ተያይዞ ያነሳናቸው ሐሳቦች አሉ ከሌሎች ሐሳቦችንም ከሌሎች ህዶች ጋር ለማውራት ሞክረን ነበር በአጠቃላይ የነበሩን ፕሮግራሞች ይሄንን ይመስሉ ነበር እናንተን ያስተዋወሳችሁ ይመስልናል በተለይ ደግሞ እንደው ሐዋን የሐዋ ልጆችን እንደናት እናታችን ሐዋ ጋር ያሉ ሐሳቦችን የሐዋ ልጆችን አስተዋውሰናል ሴቶችን በጣም አስተዋውሰናል ዘክረናችኋል ብለን እናስባለን ከዛ ውጪ አጠቃላይ እንደ መልእክት ለወንዶችም የሚሆን መልእክት ነበረው ነገር ግን በተለይ ደግሞ ሴቶችን ትኩረት ያደረገ ነገር ያሳለፈን ይመስለናል አላህኛ በተናገርነው እናንተን በሰማችሁት አላህ Subhanahu Wa Ta'ala የሚያጣቀመን ያድርገን እንግዲህ በሌላ ፕሮግራሞቻችን እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ